ሰላም እንደምሰንብታችኋል ይህ የኢፌድሪክ የመከላከያ ሰራዊት ቴሌቪዥን ነው ለዕለቱ ካዘጋጀናቸው የዜና ዘገባዎች ጋር ወንድም አገኝ ታደሰ ሰራዊቱ አሸባሪውን የህወሀት ኃይል በመደምሰስ ተልኮውን በብቃት እየተወጣ መሆኑን የምስራቅ እዝ ዋና አዛዥ ሜጀር ጄኔራል በላይ ስዩም ገለጹ በአፋርና አካባቢው የተሰማራው የአሸባሪው ኃይል አብዛኛው ሙት ቁስለኛና ምርኮኛ ሲሆን ቀሪው ደግሞ እግሪያው ጭኝ በማለት ወደ መጣበት መፈርጠጡ ተገልጿል ከምስራቅ እዝ ኢንዶክትሪኔሽን ለደረሰን ዘገባ ዝርዝር ሳንቾ ቢሰነብት ዩንታ የኢትዮጵያን ለመበተን የተነሳትን እኛ እያለን አይበትናል አሸባሪው ቡድን ያሰልፋቸው አባላቱ ሰራዊቱ በአካሄደው የተቀናጀ የግዳጅ አፈጻጸም በርካቶች ሲደመሰሱ ቀሪው ደግሞ ቁስለኛና ምርኮኛ መሆኑንም ዋና አዛዡ ተናግረዋል የድምር ውጤት ነው የከለ የከሌ የከሌ የሚባል ነገር የለም ወታደሩ እና ኮረኔሉ ሻለቃው ሻምበሉ አስራ አለቃው መናበብ ስላለ ምርጥ ኢትዮጵያዊነት ስላለን ተኩስ መሪውም የራሱ ሚና ስለተጫወተ ሌላውም የራሱ ስራ ስለተጫወተ ውጤት መጣ የሚያምርብን ደግሞ እኛ ኢትዮጵያዊ እንደዚህ ነው ማንንም ቦታ የሆነ እዛ ከተማ ያዘ እዛ ተራራ ያዘ ይህ ያዝ መቀበሪያው የትም ቦታ እንደማይደርስ እርግጠኛ ሆኑ ህዝቡ እየተነሳ ነው ተቆጥቷል ትናንትና በተደረገው ውጊያ ምናልባች እናንተ ስራ ላይ ስለሆናችሁ ስላላያችሁት እንጂ ከሶስት መቶ በላይ ዚህ ሬሳ ላይ ወድቋል አርባ ሰው ተማርኮ እዚህ ያስገብተናል ይሄ ውጤት በሙሉ እናንተ ነው ሜጀር ጄኔራል በላይ ስዩም አክለውም ጠላት የጅቡቲ መስመር በመቁረጥ በሀገራችን ላይ ጉዳት ለመፈጸም አስቦ የሚንቀሳቀስም ይህ ከንቱ ምኞቱ ግን በሰራዊቱ ቁርጠኝነትና ገርባይነት ሊሳካ ለተለመቻሉን ነው የገለጹት ጀግንነታችን ጠላትን እንዳሰበው ሳይሆን እንደፈለገው ሳይሆን በእኛ ፍላጎት መቅበር ስንችል ነው ሀገራችን ሴንተር የሆነውን የጅቡቲ መስመር ለመቁረጥ ተደጋጋሚ ማጥቃት ቢያደርግም ሰራዊታችን በጣም አስገራሚ በሆነ መንገድ ድል እያመጣ ነው ሰራዊቱ አሁን ላይ ባለው ዝግጁነትና ቁመና ማንኛውንም ግዳጅ በብቃት መፈጸም እንደሚችል የገለጹት ዋና አዛዡ አሸባሪውም ወደፊት መሄድ እንዳይችል ተገዶ መቆሙን ተናግረዋል ወዱ አይደለም የቆመው ስለቀጠቀጣችሁት ነው ለምን አይቀጥልም ነገም ከመጣ ተቀጠቅጠዋል ይቆም ይሄ ነው ፋክቱ ይህ በእንዲህ እንዳለ በእዙ ስር የሚገኙ የተለያዩ የሰራዊት አባላት በሰጡት አስተያየት ሰራዊቱ የአሸባሪውን ኃይል ለመደምሰስ ብቃቱም ሞራሉም እንዳላቸው ተናግረዋል ሰራዊቱ ከታችኛው ስራ ተዋጊ እስከ ከፍተኛው እስከ ብርገድ አመራር ድረስ ያለው በመናበብ መስራት የሚገባውን ስራ ከበላይ አመራሩ በሚሰጠው ግዳጅ ብቻም ሳይሆን ምንድን ማድረግ ያለብኝ በምል አስተሳሰብ ቀን ት የተሰጠውን ግዳጅ የፈጸመ ይገኛ ወደ ግዳጃችን ከመጣን ጀምረን ያለው ፍላጎትና ሞራል በጣም ልዩ ነው ማለት ነው የሽብር ቡድኑ ታጣቂዎች በሰጡት አስተያየት ተገደውና በሀሰት ፕሮፓጋንዳ ተታለው መግባታቸውን ገልጸዋልንድ መሳሪያሳ አንድ መሳሪያ ለአምስታ ሲዞነ ወደ እኛን ካስገቡ በኋላ እነሱ ግን ወደ ኋላ ተመልሰው ሸሽተዋል እኛም አማራጭ ስላልነበረ እጃችንን ለሰራዊቱ ሰጠን የመጸ ነው በግዴተ ነው ወለድ አባቴ እናቴ አላውቅም ለዚህ እና መጠ ነው ማለት ነው ከትግራይ በእግር ነው የመጠ ነው ጠላት ያለድሜያቸው በሽ እያሰከረ የሚያሰማራቸው አባላቱ በመበታተል ላይ በመሆናቸው በተለያዩ ቦታዎች ኬላዎችን በመስራት እየተሰበሰቡ እንደሚገኙ ሜጀር ጄኔራል በላይ ስዩም ገልጸዋል ሜጀር ጄኔራል በላይ ስዩም አያይዘውም ህዝቡ በጁንታው የሐሰት ፕሮፓጋንዳ መደናገር እንደሌለበትም አሳስበዋል መጥፎ ከጦርነት በላይ ወሬ ነው ጦርነቱ በተግባር ታየወቀ ትናንትና እግረኛው ስራ ታምር ነው እየቆረጠ ማት ነው የዘፈዘፈው ለአስር ሰው አንድ ክላሽ ይዞ ነው በየተራራው የሚያጨው የተለየ አቅም የለው በየተራራው ለአስር ሰው አንድ ክላሽ እያስታጠቀ በዚህ ገባ በዚህ ወጣ እዚህ ደረሰ ወታደር የሌለበት ቀበሌ ያስኩኝ ምናምን እያለ ፕሮፓጋንዳ ነው ትልቁ ስራ እየሰራ ያለው ና አሁን ከኛ የሚጠበቀው በተረጋጋ መንፈስ ዛሬ ትናንት እንደምሰሩት ሁሉ ታሪካችሁን መጠበቅ ነው ትልቅ ታሪክ የተሰራ ነው በዚህ ግንባር ኢትዮጵያ ናችሁ? መከላከያ? አገርም እየመሰከረላችሁ ነው ያለው ለሀገሬ ክብር እዘምታለው በሚል መሪ ሀሳብ ሰራዊታችንን ለመቀላቀል ወስነው አዋሽ በሻሌ ማሰልጠኛ ማዕከል ለገቡ ሰልጣኞች የስልጠና ማስጀመሪያ መርሃ ግብር ተካሄደ ለመንግስቱ አበበ ዘገባ ዝርዝር መንበረ መለሰ በአዋሽ በሻሌ ወታደራዊ ማሰልጠኛ ማዕከል ለከተቱ ምልምል ሰልጣኞች የእንኳን ደህና መጣችሁና የስልጠና ማስጀመሪያ ስነስርአት ነው የተካሄደው በፕሮግራሙ ላይ በክብር እንግድነት የተገኙት የቡልቡላና የአዋሽ በሻሌ ማሰልጠኛ ዋና አስተባባሪ ሌተናል ጄኔራል ድርባ መኮንን ባደረጉት ንግግር ሀገራቸውን በዚህ ወሳኝ ወቅት ለማገልገል በራስ ተነሳሽነት ለመጡት ምልምል ወታደሮች ያላቸውን ክብርና አድናቆት ገልጸዋል አሸባሪው የህወሀት ቡድን ለህዝብ ሰላም ሲባል የተሰጠውን የተኩስ አቁም እንደ ፍርሀት በመቁጠር አለም አቀፍ ህግን በመጣስና በተሳሳተ ፕሮፓጋንዳ ህጻናት ሳይቀር ለጦርነት እየማገደ እንደሚገኝም ተናግረዋል በቅርቡ እንደምሰሙት የአፋርና የአማራ ክልሎች ድንበሮችን ዘልቆ በመግባት ንጹሀን ዜጎችን በመግደል ንብረትን በመዝረፍ ኢትዮጵያ እኔ ካልመረዋት ስልም ነበርና ከልመረዋት መኖር የለባትም መበተን አለባት በሚል እኔ ከሞት ሰርዳዊ እንዳለችው የጋማ እንሰሳ በዛ አስተሳሰብ አገራችንን እያበጣበጠ ነው የሚገኘ ይህን አሸባሪ ቡድን በአጭር ጊዜ በመደምሰስ የሀገራችንን ሰላምና ክብር ለማስጠበቅ የሚሰጡ ስልጠናዎችን በወኔና በሞራል መከታተልና ለግዳጅ መዘጋጀት እንደሚገባቸው ሌተናል ጄኔራል ድርባ መኮንን አሳስበዋል የአዋሽ በሻሌ ማሰልጠኛ ማዕከል አስተባባሪ ኮሎኔል ተረፈ ጨሪሶ በበኩላቸው ሀገራችን ኢትዮጵያ በተለያዩ ጊዜያት በባዕዳን ኃይሎች ወደራ ቢፈጸምባትም በጀግኖች ልጆቿ ነጻነቷን አስከብራ መቆየቷን ገልጸዋል ሰልጣኝ ወታደሮቹም እብሪተኛውንና አሸባሪውን የህወት ቡድን በመደምሰስ የሀገራቸውን ክብርና ዝና ማስከበር እንደሚጠበቅባቸው በመግለጽ በማሰልጠኛ ቆይታቸውም የሚሰጡትን የግንባታ የአካል ብቃት የተኩስና የስልት ትምህርቶችን በብቃት ማጠናቀቅ እንደሚጠበቅባቸው ገልጸዋል በስልጠና ማስጀመሪያ ፕሮግራሙ አዝናኝና አስተማሪ መልእክቶች እንዲሁም ወኔ ቀስቃሽ የሀገር ፍቅር ዜማዎችም ቀርበዋል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለሶስተኛ ዙር መሰረታዊ ውትድርና ሰልጣኞች የስልጠና ማስጀመሪያ መርሃ ግብር አካሄደ የሁርሶ ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ ማሰልጠኛ ማዕከሉ ከሁሉም ብሔር ብሔረሰቦች የተውጣጡ ወጣቶችን ተቀብሎ ለሀገራቸው የጠነከረ ፍቅር እንዲኖራቸው አድርጎ የሚያሰለጥን ማሰልጠኛ እንደሆነ ገልጸዋል ሰራዊቱ በአሁኑ ሰዓት ከውስጥና ከውጭ የተቃጣውን ጥቃት በመመከት አኩሪ ድል መፈጸሙን ገልጸው አዲሶቹ መሰረታዊ ትድርና አሰልጣኞቹም ተቋሙን መቀላቀላችሁ ትልቅ ጀግንነት በመሆኑ ከምንም በላይ የሚያስሳስራችሁ ሀገራዊ ማንነት አንድነትና ኢትዮጵያዊነትን አጎልብታችሁ መወጣት አለባችሁ ሲሉ ዋና አዛዡ አሳስበዋል በዕለቱ የምስራቅ እዝ ኦርኬስትራ ቡድን ቀጣይ ተልኳቸውን መሰረት ያደረገ የሙዚቃ ቅስቀሳ ስራዎችን ያቀረበ ሲሆን የውትድርና ሙያ በራስ ተነሳሽነት በመነሳት በቁርጠኝነትና በታማኝነት የሚያገለግሉት ውድ የሆነ የህይወት መስዋዕትነትም ጭምር የሚከፍሉበት የሚያኮራ ሙያ እንጂ ተገደው የሚገቡበት እንዳልሆነ ተመላክቷል በተያያዘም በውርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለሚገኙ የሰራዊት አባላት የመጀመሪያ ዙር የኮሮና ቫይረስ ክትባት ተሰጠ ክትባቱ ለማሰልጠኛ ትምህርት ቤቱ ላሉ የሰራዊት አባላትና ለሶስተኛ ዙር አዲስ ሰልጣኞች ነው የተሰጠው የክትባቱ አስተባባሪ የመከላከያ ጤና ዋና መምሪያ በሽታ መከላከልና ጤና ማበልጸግ ቡድን ኃላፊ ሻምበል ሞገስ ነጋሽ ለሰራዊቱ የተሰጠው ክትባት ግዳጁን በአግባቡ እንዲወጣና በስነ ልቦናም የተሟላውኑ እንዲቀጥል በማድረጉ ረገድ የተሻለ መሆኑን ገልጸው አዲስ መሰረታዊ ወታደሮችም የክትባቱ ተጠቃሚ በመሆናቸው ስልጠናቸውን በአግባቡ እንዲወጡ ያስችላቸዋል ብለዋል ዘገባው የፋሚና የውብ አለም ጥጋቤ ነው በግንባር ለተሰለፈው ሰራዊታችን ደጀን መሆናችንን በተግባር ለማረጋገጥ የሚደረገው ድጋፍ ተጠናክሮ እንደሚቀጥል በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራራ አባይ ገለጹ አሸባሪውን የትህነግ ቡድን በመደምሰሱ ሂደት ህዝባችን ድጋፉን አጠናክሮ ቀጥሏል ያሉት አቶ ዣንጥራራ አባይ የኮልፌ ቀራኒው ክፍለ ከተማ የአዲስ አበባ ቄራ ነጋዴዎች ማህበርና ኢምፔሪያል ሪል ስቴት ለሰራዊታችን ያላቸውን ደጀንነት ለማረጋገጥ ከ88 ሚሊዮን ብር በላይ የገንዘብና የአይነት ድጋፍ ማድረጋቸውን ገልጸዋል የኮልፌ ቀራኔው ክፍል ከተማ ለሀገር መከላከያ ሰራዊታችን በሁለተኛ ዙር ባደረገው የሀብት ማሰባሰብ ፕሮግራም 85.5 ሚሊዮን ብር የሚጠጋ የገንዘብና የአይነት ድጋፍ አድርጓል የክፍለ ከተማው ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ እንዳሉት ለመከላከያ ሰራዊቱ የሚደረገው ሁሉን አቀፍ ድጋፍ ተጠናክሮ እንደሚቀጥልና ግንባር ድረስ ለመዝመትም ቁርጠኝነት እንዳላቸው ገልጸዋል የመከላከያ ሚኒስቴር የፋይናንስ ዘርፍ ሚኒስትር ደታ ወይዘሮ ማርታ ሉዊጂ መከላከያ ሰራዊቱን ሳንሰለች ከጎኑ በመቆም ኢትዮጵያን እናስቀጥላለን ያሉ ሲሆን የኮልፌ ቀራኔው ክፍለ ከተማ ላደረገው ድጋፍም አስመዝግበዋል ዘገባው የመኮንን ነ ነው ከኢፌድሪ የመከላከያ ሰራዊት ቴሌቪዥን ለዕለቱ ያዘጋጀናቸውን የዜና ዘገባዎች በዚያ ወቃን